በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተፈራው ነገር በመሐል አዲስ አበባ ተፈጸመ። አሳፋሪ ተግባር ነው። ትናንትና በቅድስት ሥላሴ ካቴድራል ቤተክርስቲያን ውስጥ በሥርዓተ ቀብር ላይ ተፈጸመው። ይህ ጉዳይ ብዙዎችን አነጋግሯል። አዳዲስ መረጃዎችን በጉዳዩ ዙሪያ እየወጡ ይገኛሉ። ነገሩ ምንድነው? የዕለቱን ምስጢር አድምጡ፣ አስደምጡ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በትናንትና ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጸሎተ ፍትሐት ሥነ ሥርዓት ላይ ተፈጠረው የቀኖና ቤተ ክርስቲያን ጥሰት፣ በትናንትና ዕለት የአቶ ገላሳ ዲልቦን ረፍት ምክንያት በማድረግ በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል በተከናወነው ጸሎተ ፍትሐት ላይ ቀኖና ቤተ ክርስቲያንንና የሕገ ቤተ ክርስቲያንን ድንጋጌ በጣሰ መልኩ ጸሎተ ፍትሐቱን ከግዕዝ ውጪ ባለ ዜማ በማከናወን ቀጥተኛ የሆነ ከሕገ ቤተ ክርስቲያኑ ጋር የሚቃረን የቀኖና ቤተ ክርስቲያን ጥሰት ተፈጽሟል። በቤተ ክርስቲያናችን ቀኖና መሠረት ማንኛውም መንፈሳዊ አገልግሎት በሌሎች አገር ውስጥና የውጭ ቋንቋዎች መጠቀም የሚቻል ቢሆንም በቅዳሴም ሆነ በሌሎች አገልግሎቶች ላይ ግን ከንባብ በቀር ዜማው የቤተ ክርስቲያንን ዶግማና ቀኖና ባከበረ መልኩ በግዕዝ ብቻ ሊከናወን እንደሚገባ ይታወቃል። በትናንትናው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጠቅላይ ጽሕፈት ቤቱ ምክትል ሥራ አስኪያጅ በተመራ መርሐ ግብር ለኦሮምኛ ቋንቋ ለስብከት ወንጌልና ለንባብ ከመጠቀም አልፎ የግዕዝ አገልግሎትን በኦሮምኛ ዜማ በመተካት የቅዱስ ሲኖዶስ ፈቃድና ይሁንታ በሌለበት አግባብ የቤተ ክርስቲያኒቱን ሥርዓት በሚያፋልስ መልኩ መከናወኑ ብዙዎችን ያሳዘነና ያሬዳዊ ዜማን ለማጥፋት ከሚደረጉ እንቅስቃሴዎች መካከል አንዱ ተግባር መሆኑን ለመረዳት ይቻላል። ከጉዳዩ ጋር ተያይዞ የካቴድራሉን አስተዳዳሪ ለማነጋገር የሞከርን ሲሆን የካቴድራሉ አስተዳዳሪ ጉዳዩን በቢሮ እንነጋገራለን ከማለት ውጪ የሰጡት ምላሽ የለም። ይህንን ጉዳይ ለአዲስ አበባ አገረ ስብከት ዋና ሥራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ያቀረብንላቸው ሲሆን የተባለውን ክስተት አጣርተው ምላሽ እንደሚሰጡም ገልጸዋል። በኦሮሚያ ክልል ለሚገኙ ኦርቶዶክሳውያን ከ1997 ዓ.ም ጀምሮ በተነሳ ጥያቄ ኦሮምኛ ቅዳሴ ትርጉም ተሰርቶ በ2008 ዓ.ም የተመረቀ ሲሆን ይህ መጽሐፈ ቅዳሴ እንደ ሌሎቹ ቋንቋዎች ንባባቱን በኦሮምኛ ቋንቋ ለማንበብና ምዕመናንን በቋንቋው ስብከት ወንጌልን እንዲማሩ ለማድረግ እንጂ የቅድስት ቤተ ክርስቲያናችን የአገልግሎት ቋንቋ የሆነውን የግዕዝን ዜማ የሚያስቀር እንዳልሆነ በየጊዜው ሲገለጽ የቆየ ቢሆንም ከጥቂት ዓመታት ወዲህ በኦሮሚያ ክልል አንዳንድ አህጉረ ስብከት ውስጥ ባሉ ካህናት ይኸው ጥሰት እየተከናወነ ቢሆንም በዛሬው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተፈጸመው ይኸው ስህተት የዚሁ ሂደት አካል መሆኑን ለመረዳት ይቻላል። ከጉዳዩ ጋር ተያይዞ የአዲስ አበባ ሀገረ ስብከት ጽሕፈት ቤት የሚሰጠንን ምላሽ በቀጣይ የምናቀርብ መሆኑን እናስታውቃለን። ወደ ቀጣዩ ወደ ዛሬው ዕለት ምስጢር ስናልፍ ደግሞ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ለሕዝቡና ለደቀ መዛሙርቱ ትምህርቱን ቃል በቃል ወይንም በሰምና ወርቅ ወይንም በምሳሌ ያስተምሯቸዋል። ሲያስተምርም በተለያዩ የሙያ ዘርፎች ላይ የተለያዩ ምሳሌዎችን በማቅረብና ምስጢሩን በማስረዳት ነበር። ስለዚህም ቃሉን ለገበሬዎች በዘርና በእንክርዳድ እንደዚሁም በሰናፍጭ ቅንጣት፣ ለእናቶች በእርሾ፣ ለነጋዴዎች በመዝገብና በንቁ፣ ለአሳ አጥማጆች በመረብ ወዘተ እየመሰለ ያስተምራቸው ነበር። በተመሳሳይ መልኩ በአስሩ ቆነጃጅት፣ በሰርግ ቤት፣ በበግና ፍየል ወዘተ እየመሰለ ስለ መንግሥቱ በስፋት አስተምሮናል። ጌታችን ትምህርቱን በምሳሌ ያስተምር የነበረው አስቀድሞ አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ ተብሎ በነቢዩ ዳዊት እንደተነገረ ቃሉን የሚሰሙት ሁሉ ትምህርቱ ሳይገባቸው እየተጠራጠሩ ወደ ቤታቸው እንዳይመለሱና ምስጢሩ ግልጽ እንዲሆንላቸው ለማድረግ ነበር። በአብይ ጾም ስድስተኛ ሳምንት በቤተ ክርስቲያን የሚቀርበው ንባብ፣ ስብከትና መዝሙር የሚያስረዳን ምስጢርም ስለ አንድ በጎና ታማኝ አገልጋይ በምሳሌ የተነገረውን ትምህርት ነው። በዚህ ወንጌል ንባብ ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጨረሻ የፍርድ ቀን ሰዎች እንደ ሥራቸው መጠን እንደሚዳኙ በምሳሌ አስተምረዋል። በዚህም ምሳሌ
አንድ ጌታ ለሶስት አገልግሎቶች ለአንዱ አምስት ለአንዱ ሁለትና ለሌላው ደግሞ አንድ መክሊት ከሰጣቸው በኋላ ነግዱና አትርፉ በማለት እርሱ ወደ ሌላ ሀገር መሄዱ ተገልጧል። አምስት መክሊት የተቀበለው የመጀመሪያ አገልጋይ በተሰጠው አምስት መክሊት ቆላ ወርዶ ደጋውቶ ከነገደ በኋላ አምስት ተጨማሪ መክሊቶችን በማትረፍ 10 መክሊት አኖረ። ሁለተኛውም በተሰጡት አምስት መክሊቶች ከነገደ በኋላ ሌሎች ተጨማሪ 2 መክሊቶችን አትርፎ አስቀመጠ። ሁለተኛውም በተሰጡት መክሊቶች ከነገደ በኋላ ሌሎች ተጨማሪ 2 መክሊቶችን አትርፎ አስቀመጠ። ሶስተኛው ግን እንደ ሁለቱ አገልግሎት ሳይወጣና ሳይወርድ ሳይደክምና ሳይአትርፍ ባቅሙ መጠን በተሰጠው አንድ መክሊት ሥራ ሳይሰራ መክሊቱን በጉድጓድ ቀበረው። ይህ ሁሉ ከሆነ በኋላ ለነዚህ 3 ባሪያዎች በመጠን የተለያዩ መክሊቶችን ሰጥቶ ወደ ሩቅ አገር ሄዶ የነበረው ጌታችን ወደ እነርሱ ተመልሶ መጣ። ከዚያም እያንዳንዳቸውን በየተራ እየጠራ በተሰጧቸው መክሊቶች ምን እንደሰሩ ጠየቃቸው፣ ተቆጣጠራቸው። በዚህም መሰረት 5 መክሊቶችን የተቀበለ የመጀመሪያው አገልጋይ በጌታው ፊት ቀርቦ በተሰጡት 5 መክሊቶች 5 በማትረፍ 10 መክሊቶችን ለጌታው አስረከበ። ሁለተኛውም እንዲሁ ሌሎች 2 መክሊቶችን አትርፎ 4 መክሊቶች ለጌታው አስረከበ። በዚህ ጊዜ እነዚህ 2 አገልጋዮች ጌታ በእነርሱ ደስ በመሰኘቱ አንተ መልካም በጎና ታማኝ ባሪያ በጥቂቱ ታምናሃልና በብዙ ስለምሾም ወደ ጌታ ደስታ ግባ በማለት 2ቱንም ወደ መንግስቱ አስገባቸው። የተሰጠውን 1 መክሊት ምንም ሥራ ሳይሰራና ሳይተርፍበት ጉድጓድ ውስጥ የቀበረው 3ኛው አገልጋይ ግን ጌታ ሆይ ካልዘራህበትም የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን ስለማውቅና ስለፈራሁ መክሊትህን ጉድጓድ ቆፍሬ በመቅበር አቆይቻለሁና ኖ ተረከበኝ አለው። በዚህም ጊዜ ንጉሡ እጅግ ተቆጥቶ አንተ ክፉና ኬተኛ ባሪያ በእርግጥ እንዲህ አይነት ሰው መሆኔን ካወክ ገንዘቤ ለሚነግዱበት ወይንም ለሚለውጡ ሰዎች በመስጠት እንዲያተርፉበት ማድረግና ተመልሼም ስመጣ ከነ ትርፉ ከነርሱ መቀበል ይችል ነበር። አንተ ይህን ሳታደርግ ጭራሹኑ በድፍረት እነዚህን በእውነት ላይ ያልተመሰረቱ ክፉ ቃላትን ስለተናገር ቅጣት ይገባል ሲል መለሰለት። ያለውን መክሊቱ ሰዱና 10 መክሊት ላተረፈው ጨምሩለት። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ የማይጠቅመውን ባሪያ ወደ ለክሶና ጥርስ ማፋጨት ወዳለበት ወደ ውጭ አውጡት ብሎ ለወታደሮቹ አሳልፈው ሰጠው። በዚህ ወንጌል ቃል ወደ ሌላ ሀገር የሚሄድ ሰው ተብሎ የተጠቀሰው ባለጠጋ ቅንፈራች የሆነ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። በምሳሌ ውስጥ የተጠቀሱት አገልጋዮች የሚወክሉት ምዕመናን ወይንም እኛን ነው። መክሊት የተባለው ደግሞ በጎ የሚያሰኘው መልካም ሥራ ነው። የመጀመሪያዎቹ 2 ባሪያዎች ወይንም አገልጋዮች ምግባርን ከሃይማኖት ጋር አስተባብረው በያዙ ጻድቃን ይመሰላሉ። መክሊቱን ጉድጓድ በመቆፈር የቀበረው ክፉና ኬተኛ አገልጋይ ደግሞ ምግባርና ሃይማኖት የሌላቸው ሀጣን ምሳሌ ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን ተገኝቶ ወንጌለ መንግሥቱን ከሰበከልን በኋላ ለእያንዳንዳችን 1፣ 2፣ 5 መክሊቶችን በመስጠት ለፍርድ እስከምመጣ ድረስ ነግዳችሁና አትርፋችሁ ጠብቁኝ ብሎ በእርገቱ ወደ ቀደመ ክብሩ ተመልሶ ሄዷል። ሁላችንም ከእግዚአብሔር የተለያየ መክሊቶችን ተቀብለናል እንድንነግድባቸውና እንድናተርፍባቸው። ሐዋርያው ቅዱስ ጳውሎስ ይህንን አስመልክቶ ቃሉን ባስተማረበት መልእክቱ እንዲህ ብሎናል፣ ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይለናል። እግዚአብሔር ለልጆቹ የሰጣቸው መክሊት ብዙ ነው። ለአንዱ የመስበክ፣ ለሌላው የማስተማር፣ ለሌላው የመቀደስ፣ ለሌላው የመዘመር፣ ለሌላው የመባረክ፣ ለሌላው የማገልገል ወዘተ መክሊቶችን ወይንም ልዩ ልዩ ጸጋ ሰጥቷል። አንድ ሰው የሚሰጠው 1 መክሊት ብቻ አይደለም፣ 2 ወይንም 3 ወይንም ከዚያ በላይ መክሊቶች ሊሰጡት ይችላል። በፍርድ ቀን ሁሉም ሰው የሚፈረድበትም በተሰጠው መክሊት ትርፍ መሰረት ነው። በተቀበለው መክሊት የሚያተርፍ ሰው
በፍርድ ቀን በኢየሱስ ክርስቶስ መልካም አንተ በጎ ታማኝም ባሪያ በጥቂቱ ታምናል በብዙም ሾመሃለሁ ወደ ጌታ ደስታ ግባ የሚል ቃል ይሰማል። መክሊቱን መሬት ቆፍሮ የሚቀብር አገልጋይ ግን በውጪ ባለው ጨለማ ውስጥ ተጥሎ በዚያ በለክሶና ጥርስ በማፋጨት እንዲቆይ ይደረጋል። ቅዱስ ጳውሎስ እንደተናገረው ሁሉም ከእግዚአብሔር ዘንድ የተለያየ ስጦታዎችን ወይንም መክሊቶችን ተቀብሏል። ይሁን እንጂ ሁሉም መክሊቱን ቆፍሮ ስለቀበረ ለእግዚአብሔር ምንም ሊያተርፍ አልቻለም። በወንጌል ላይ ተጠቀሰው ክፉና ኃጢአተኛ አገልጋይ የተሰጠውን መክሊት ምንም አይነት ሥራ ሳይሰራበት ወይንም ሳይነግድበት ወይንም ሳያተርፍበት በመሬት ውስጥ ቆፍሮ በማስቀመጡና ጌታው ሲመጣ ያለ ትርፍ በማስረከቡ በዚህ ዘመን ከምንገኝ ሰዎች እጅጉን ይሻላል። ምክንያቱም እኛ መክሊቶቻችንን ጠብቀን በማቆየት ለእግዚአብሔር ማስረከብ እንኳን አልቻልንምና። ዛሬ መክሊት የተቀበለ ሁሉ መክሊቱን ቀብሯል ወይንም ጥሏል ለማለት ያስደፍራል። አንድ እግዚአብሔር አገልጋይ በተሰጠው የመቀደስ መክሊት መቀደስ ሲገባው የሚዘፍን ከሆነ መክሊቱን ጥሏል። አንድ የመዘመር መክሊት የተሰጠው አገልጋይ ለእግዚአብሔር መዘመር ሲገባው የሚዘፍን ወይንም ሰዎችን የሚያማ ከሆነ ወይንም የሚሳደብ ከሆነ መክሊቱን ጥሏል። ትክክለኛውን የወንጌል ትምህርት እንዲያስተምርና ሰዎችን በንስሐ ወደ እግዚአብሔር መንግሥት እንዲያስገባ የማስተማር መክሊት ከኢየሱስ ክርስቶስ የተቀበለ ሰባኪ ወንጌል የኑፋቄ ትምህርት በማስተማር የዋሃንን ወደ ሲኦል የሚመራ ከሆነ መክሊቱን ጥሎታል ወይንም ደግሞ አጥፍቶታል እንጂ አልቀበረውም። በተሰጠ የመባረክ መክሊት ወይንም ሥልጣን ምዕመናንን መባረክና ኃጢአታቸውን መናዘዝ ሲገባው ለጥንቆላ ሥራ ተቀምጦ ፈርዳል የሚል ከሆነ መክሊት የተባለ ክህነቱን አቃሏታል አጥፍቷታል እንጂ አልቀበራትም። በእግዚአብሔር አውደ ምሕረት ላይ ወንጌልን መናገር ሲገባው ተራ ወሬ ወይንም ፖለቲካ የሚደሰኩር ከሆነ ይህ ሰው መክሊቱን ጥሏል፣ ሌሎችም እንደዚሁም። ለዚህ ነው በዚህ ዘመን ያለን ሰዎች መክሊቱን ከቀበረው ሰው ያነስን ክፎችና ኃጢአተኞች ነን የምንለው። እግዚአብሔር አምላካችን ወንጌል ላይ እንደተነገረለት ለጻድቃን ሊፈርድላቸውና በኃጥአን ሊፈርድባቸው ዳግመኛ ወደ ምድር ይመጣል። ከፍርዱ በፊት ሁላችንም በሰጠን መክሊቶች መጠን ይቆጣጠረናል። ስለዚህም አንድ መክሊት የተሰጠን ሁለትና ከዚያ በላይ ሁለት የተሰጠን ሁለት ወይንም ከዚያ በላይ አምስት የተቀበልነውም አምስትና ከዚያ የሚበልጡ መክሊቶችን ማትረፍ ይጠበቅብናል። ለመሆኑ በተሰጠን መክሊት እኛ ያተረፍነው ምንድን ነው? በቅፋን ታጠብን የምናባብስ ከሆንን በመክሊታችን ሰዎችን አጉድለናል እንጂ ማትረፍን አልቻልንም። በመመረቅ ፈንታ የምንራገም ከሆንን መክሊታችንን ጥለናል። በመጸለይ ፈንታ ለመደባደብ የምንጋበስ ከሆነ የተሰጠንን መክሊት አጥፍተናል። የገብረ ኄርን ሰንበት ዛሬ ስናከብር አምላካችን ኢየሱስ ክርስቶስ ተገልጦ እያንዳንዳችንን ታተርፉበት ዘንድ የሰጠኋችሁን መክሊት እስከነ ትርፉ አስረክቡኝ ቢለን ምንድን የምናስረክበው? ለጥያቄ የምንሰጠውስ ምላሽ ምን ይሆን? በወንጌል የተጠቀሰው ያሰነፍ አገልጋይ መክሊቱን መቅበሩ ሳያንሰው ለጌታ የሰጠው ክፉ መልስ ለከፍተኛ ቅጣት ዳርጎታል። ለጌታው ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንን አውቃለሁ የሚል ምላሽ ነበር የሰጠው። በዘመናችን ያሉ አንዳንድ ሰዎችም ከዚሁ ሰው ጋር የሚመሳሰል ጠባይ አላቸው። እነርሱ ስለ እግዚአብሔር ባህሪ ምንም ነገር ሳያውቁ የእግዚአብሔርን ጠባይና እውቀት በእነርሱ የእውቀት ሚዛን ለመመዘን ይሞክራሉና። አንድ ክርስቲያን በጠና ህመም ሲታመም ወይንም ከልጆቹ አንዱ በሞት ሲለይበት ወይንም ንብረቱ በእሳት ቃጠሎ ሲወድም ይህን አደጋ ያደረሰበት እግዚአብሔር እንደሆነ አድርጎ በማሰብ የማይገቡ ቃላትን በእግዚአብሔር ላይ የሚሰነዝሩ ሰዎች አሉ። እንደነዚህ አይነት ሰዎች በእግዚአብሔር ሕልውና ላይ በመምጣት እግዚአብሔር ቢኖር ኖሮ ይህ ህመም ወይንም አደጋ በእኔ ላይ አይደርስም ነበር ይላሉ። ከዚህ በተጨማሪም እግዚአብሔር እንደዚህ የጨከነብኝ ምን አድርጌው ነው እያሉ እግዚአብሔርን እንደ ኃጢአተኛ አገልጋይ ጨካኝ አምላክ የሚያደርጉት ሰዎችም አሉ። የጻድቁ ኢዮብ ሚስት በእግዚአብሔር ላይ በልቧ ስትሰነዝራቸው የነበሩ ቃላትን ይደግማቸው ዘንድ እግዚአብሔርን ስደበውና ሙት በማለት በእርሱ ላይ ልታነሳሳው ሞክራ ነበር። ነገር ግን የለም ወይንም ጨካኝ ነው ብሎ በድፍረት እግዚአብሔርን መናገር ጥርስ ማፋጨት ወዳለበት ጨለማ የሚያስገባ ክፉ ቃል መሆኑን እናስተውል። በመሠረቱ ሊነቀፍ ወይንም ሊወገዝ ወይንም ሊኮነን የሚገባው ሰይጣን እንጂ እግዚአብሔር አይደለም። እግዚአብሔር አምላክ ቸር፣ ሩሩ፣ ታጋሽ፣ ይቅርባይ፣ ማቱ የራቀ ምሕረቱ የበዛ አምላክ ነው።
እርሱ በዚህ ምድር ላይ ስንኖር ያልዘራነውን የጽድቅ ፍሬ እንድንዘራና እንድናጭድ ያልበተነውንም መልካም ዘር በመበተን በፍርድ ቀን ምርቱን እንድንሰበስብ የሚፈልግ ጌታ ነው። እኛ 30 60ና 100 ፍሬ በማፍራት የነዚህ ፍሬዎችን ምርት በመሰብሰብ ሰማያዊ መንግስቱን እንድንወርስ ይፈልጋል። እርሱ ለሚያምኑት ለሚታመኑት ሁሉ ታማኝ የሚያምኑትን የሚክድ ጨካኝ ፈጣሪ አይደለም። ካልዘራበት የሚያጭድና ካልበተነበት የሚሰበስብ ነው እንጂ እግዚአብሔር አይደለም። ጨካኝ ከሃዲና የማይታመንም ሰው ነው። ዛሬ እግዚአብሔር በጎና ታማኝ አገልጋይ አጥቷል። ዛሬ ቤተ ክርስቲያን የሚታመን አገልጋይ አጥታለች። በመጽሐፍ ቅዱስ ሁሉ አመጹ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም አንድም እንኳን ተብሎ የተነገረው ለዚህ ዘመን አገልጋዮች ነው። የሰው ልጅ ለእግዚአብሔርና ለቤተ ክርስቲያን ታማኝ አገልጋይ ሊሆን አልቻለም። ቤተ ክርስቲያን በቃሉ የሚገኝ ሰው ለማግኘት ተቸግራለች። በጥቂቱ ታምኖ በብዙ ላይ ሊሾም የሚችል ሰው ስለ ጠፋ ቤተ ክርስቲያን የሰው ያለ እያለች ነው። ለምእመናን መዳንና ወደ እግዚአብሔር መንግሥት መግባት የሚተጉ አገልጋዮች ቁጥርም እየቀነሰ ነው። እግዚአብሔር አምላክ አገልጋዮችን በቤተ ክርስቲያን ሊሾማቸውና የሚሾማቸው ግን ራሳቸውን ቤተ ክርስቲያንንና መንጋውን ከጥፋት እንዲጠብቁ ነበር። ሕዝቡን ለመጠበቅ ተሹሞ የሚያጠፋ ጠባቂ ድል ፈንታውና አጣ ተርተው ትሉ በማያንቀላፋበትና እሳቱ በማይጠፋበት ዘላለማዊ ሲኦል ውስጥ ነው። ይህን የሚያደርግ አገልጋይ ቅጣቱ ዘላለማዊ መሆኑን ከወዲሁ ሊያውቅ ይገባዋል። አምላካችን በዳግም ምጽአቱ እስከሚገለጥ ድረስ መንጋውን በመመገብ ውሃ በማጠጣትና በማሳረፍ ፈንታ የራሱ ብቻ የሚበላና የሚጠግብ የሚጠጣና የሚሰክር የሚያርፍና የሚዝናና ከሆነ እግዚአብሔር እድሉን ለክሶና ጥርስ ማፋጨት ባለበት ጨለማ ውስጥ ያደርግበታል። ቤተ ክርስቲያንን በተለያየ መልኩ የሚዘርፍና እግዚአብሔርን የሚያሳዝን አገልጋይም ሆነ ተገልጋይ ከዚህ ጠባዩ ሊቆጠብ ይገባዋል። የቤተ ክርስቲያን አምላክ ኢየሱስ ክርስቶስ መከራ የተቀበለው ለዚህች ቅድስት ቤተ ክርስቲያን ነው። በጥፊ የተመታው ርኩስ ምራቅ የተተፋበት የሾህ አክሊል የተቀዳጀው በአጠቃላይ ተንገላታውና የሞተው ለዚች ቤተ ክርስቲያንና ለምእመናን ነው። ስለሆነም ካህናት ምእመናንም በጎና ታማኝ አገልጋዮች ልንሆን ይገባናል። የአምላካችን የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ እናም የመንፈስ ቅዱስ ኅብረት ከእኛ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር። ምንጭ ተዋህዶ ሚዲያና ማኅበራዊ ድረገጽ። ምስጋና ይድረስ።